ታይውት ማበብ ከጀመረችበት ከዚያች ቅጽበት ጀምሮ የሰው ልጅ አንድም በደም ነፍሳዊ ምሪቱ ሲቀጥልም በንቃተ ህሊናው ማደግ ሲሰለስም ተፈጥሮን በጥልቅ ከመመርመር የተነሳ የበላይ ሆኖ በሚያስተዳድራት ምድር ከሱ በላይ የሆነ አንድ ኃያል ገዢና ሁሉን አወቀ የሆነ ሙሉ በኩሌ ፈጣሪ እንዳለ ማመኑ ለሃይማኖቶች መፈጠር ጉላ አስተዋጽኦ አበርክቷል። ከዚህ በተጨማሪም ሰዎች በተፈጥሮ ሁሉን ነገር መግዛት ወይንም ለመግዛት ካላቸው ተጓዳኝ የመንፈሳዊ ባህሪ በመከተል ለሆነ ነገር መንበርከክን መገዛትን በህግ መኖርንም ጭምር ይመርጣሉ። በዚህ ምክንያት በሚፈጠር የማሰናሰልና የመፈለግ ጉዞ በመገለጥ ወይንም በእሳቤ ፈጠራ ሊገዙለት የሚችሉትን እምነት አስተምህሮ ሃይማኖት ወይንም አመለካከት ያገኙታል ወይም ደግሞ ከኑሮ ፍልስፍናቸውና ከአኗኗር ዘይቤያቸው ላይ እምነታቸውን ይፈጥሩታል ተብሎ ይታሰባል። ከዚህም ጋር ተያይዞ በምድራችን ላይ ቀዳሚ የሆኑት ግዙፎቹ አብያተ ሃይማኖቶች ከሁለት አብይ ክፍሎች ማለትም ከአብርሃማዊና ዳርማቲክ ወይም ደግሞ ህንዳዊ ማንነት ካላቸው የዘር ግንዶች ውስጥ ይወለዳሉ። ከአብርሃማዊ ማንነት ጋር የተቆራኘ እና የተሰናሰለ ታሪክ ያላቸው የክርስትና፣ የአይሁድ እና የእስልምና ሃይማኖቶች ናቸው። እነዚህ ሶስቱ ታላላቅ ሃይማኖቶች ህልው ለመሆናቸው ምክንያት በሆናቸው በመጽሐፍ ቅዱስ ቶራ እና ቅዱስ ቁርአን ውስጥ እንደ አንድ የጋራ አባት በመሰረታዊነት በተደጋጋሚ በመጠቀሱ ሲሆን ዳርማቲክ ወይንም ሂንዱስታን ማንነት ይዘው የሚወለዱት ደግሞ ሂንዱይዝም፣ ቡድሂዝም፣ ሲኪዝም እና ሌሎች የደቡብ ምስራቅ ኤዥያ ሀገራት ላይ በአማንያኑ ዘንድ የማይናቅ ቁጥር ያላቸውን ሁሉ ያካትታል። ሰላም ለእናንተ ይሁን፣ እንዴት ናችሁ? እነሆ ቅምሻ ለእናንተ። ለዛሬ ከግዙፎቹ የዓለማችን አብያተ ሃይማኖቶች ውስጥ አስሩን እናስተዋውቃቸዋለን። ከዛ በፊት ግን ቤተሰብ የሆናችሁ ላይክ በማድረግ እንዲሁም እንደ ሁሌውም ገንቢ የሆነ አስተያየታችሁን በመስጠት ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ እንድትወዳጅን ይሁን። እነሆ አሁን ቅምሻችን ጀምሯል። ሰናይ ቆይታ። አስረኛ ካውዳይ። የካውዳይ እምነት መነሻም ከቪየትናም ሲሆን ዘመኑም ከ95 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1926 ነበር። በዚህም ብዙ ተከታይ ያለው የዓለማችን ወጣቱ ሃይማኖት ሊሆን ይችላል። የዚህ እምነት መስራች ንጎቫንጂው ሲሆን በመለኮታዊ መገለጥና ንግግር አንድ አያል አምላክ የመረጠኝ መልእክቱን አደርስለት ዘንድም የቀባኝ ነኝ እያለ አብዝቶ ስለ ፍቅርና መቻቻል እንዲሁም ሰላማዊ ሰው ስለመሆን ከታላላቆቹ ሃይማኖቶች ያለምንም መሳቀቅ አንቀጽ ጠቅሶ የሚያስተምር የሃይማኖት መሪ ነበር። ይህ ሃይማኖት አሁን ላይ ከ4.4 ሚሊዮን በላይ ተከታዮችን በማፍራት በዓለማችን ላይ 10ኛ ደረጃ ላይ ይቀመጣል። 9ኛም ሚዩዝም። ሚዩዝም እጅግ በጣም ጥንታዊ ከሚባሉት እምነቶች ውስጥ አንዱ ሲሆን የእምነቱን መሰረት ያደረገው ደግሞ የኮሪያን ጥንታዊ ባህልና ታሪክ ወይንም ኮሪያን ሻማኒዝም ነው። የሚዩዝም እምነት ተከታዮች እጅግ በጣም የመንፈሳዊ ዓለም ሰዎች ሲሆኑ ቁጥራቸውም ከ10 ሚሊዮን በላይ እንደሆነ ይነገራል። በዚህም በተከታዮቹ ብዛት በዓለማችን ካሉ ግዙፍ ሃይማኖቶች ውስጥ በ9ኛ ደረጃ ላይ ተቀምጧል። ዳኦይዝም። የዳኦይዝም እምነት መነሻው ቻይና ሲሆን ዘመኑም ከ2000 ዓመታት በፊት ነበር። ጥንታዊው ዳኦይዝም በሌላ መጠሪያው ታኦይዝም በመባል ይታወቃል። ይህ እምነት ፍልስፍናዊ መሰረትን ይዞ የተነሳ ሲሆን በቅጽበታዊ ለውጥ ውስጥ በምትናቅ ተፈጥሮ መሃል በህብራዊነት ተስማምቶ ህይወትንም እንደ አመጣጣቱ ተቀብሎ መኖርን የሚሰብክ የሃይማኖት ተቋም ነው። የዚህ እምነት መስራች ደግሞ በደቡብ ምስራቅ ኤዥያ ከፈለጉት የፍልስፍና አብዮተኞች መሃል አንዱ በሆነው ላኦሺ ሲሆን አሁን ላይ ከ12 ሚሊዮን በላይ ተከታዮችን በማፍራት በዓለማችን ካሉ ግዙፍ አብያተ ሃይማኖቶች መሃል በ8ኛ ደረጃ ላይ ተቀምጧል። 7ኛ ጁዳይዝም ወይንም የአይሁድ እምነት። የአይሁድ እምነት አንድ ሀያል አምላክን ወይንም ሞኖቴይስቲክ መሰረት ያደርገው ከተቋቋሙትና ረጅም እድሜን ካስቆጠሩት አብያተ ሃይማኖቶች ውስጥ ከቀዳሚዎቹ አንዱ ሲሆን የምስረታ ዘመኑ ከኢየሱስ ክርስቶስ ውልደት በፊት በ800 ዓመታት ቀድሞ ነበር። የአይሁድ እምነት ሶስት መሰረታዊ የእምነት ቅርንጫፎች ያሉት ሲሆን ኦርቶዶክስ ጁዳይዝም ወይንም በቀጥታ የሚያምኑ፣ ኮንዘርቫቲቭ ጁዳይዝም ወይም ደግሞ ወግ አጥባቂው የአይሁድ እምነትና ሶስተኛው ሪፎርም ጁዳይዝም ይባላሉ። እነዚህ ተሐድሷዊ በመባል የሚታወቁት ማለት ነው። በአሁኑ ጊዜ ከ14 ሚሊዮን በላይ ተከታዮችን ያፈራው ይህ እምነት አሁን ላይ ከግለሰባዊና ማህበረሰባዊ መለያ ከመሆን አልፎ ሀገራዊ ማንነት መላበስ ጀምሯል። የዚህ እምነት ተከታዮች ሙሉ በሙሉ በሚባል መልኩ እስራኤላውያን ከመሆናቸው ጋር ተያይዞ ባለፈው ዓመት እስራኤላውያኑ ጠቅላይ ሚኒስትር ቤንያም ነታንያሁ በክኔሴት ወይም በእንደራሴዎች ምክር ቤት ተገኝተው ከዚህ በኋላ እስራኤል አይሁዳዊት ሀገር ናት ብለው መናገራቸውን ልብ ይሏል። ጁዳይዝም ወይም የአይሁድ እምነት አሁን ላይ በዓለማችን ካሉ ግዙፍ እምነቶች ውስጥ በ7ኛ ደረጃ ላይ ይገኛል። ሲኪዝም።
ሲኪዝም እምነት ፍልስፍናዊ መሰረትን ይዞ ከተነሱት ብቻም ሳይሆን ከመለኮታዊ መገለጥን መሰረት አድርገው ከተፈጠሩት እምነቶችም ጭምር የቀደመ እድሜ ያለው የሃይማኖት ተቋም ነው። የእምነቱ አስተምህሮ መሰረቱን ያደረገው ደግሞ በጉሩ ናናክ ወይንም በመምህር ናናክና በዘጠኙ ደቀ መዛሙርቶቹ አስተምህሮት ላይ ነበር። የሲክ እምነት አሁን ላይ በመላው ዓለም ከ25 ሚሊዮን በላይ ተከታዮችን በማፍራት በስድስተኛ ደረጃ ላይ ተቀምጧል። ሽንቶ ሽንቶይዝም በመላው ዓለም የሚገኙ የሽንቶ እምነት ተከታዮች በሙሉ ራሳቸውን ችለው አንድ ሀገር ቢመሰርቱ የእናት ሀገር ኢትዮጵያን ሪፑብሊክ ህዝብ ቁጥር ያህል ይሆናሉ። ይህ ጥንታዊ እምነት የተመሰረተው በጃፓን ሲሆን ዘመኑም ልክ እንደ አይሁድ እምነት በ800 ዓመተ ዓለም አካባቢ ነበር። በሽንቶ እምነት ዘንድ ስርዓት አምልኮ ለቁጥር በሚያዳግቱ ጣዖታት ወይንም ፖሊቴይዝም ወርሺፒንግ የሚከናወን ሲሆን ብዙ አምላካት አሉ የሚልን ባህላዊ መተዳደሪያ ደግሞ ያቀፈ እምነት ነው። ሽንቶ አሁን ላይ ከ104 ሚሊዮን በላይ ተከታዮችም አፈርቶ በአምስተኛ ደረጃ ላይ ተቀምጦ ይገኛል። አራት ክብራትና ክብራን የምድራችን እድሜ ጠገብ ከሆኑት ግዙፍ አብያተ ሃይማኖቶች ውስጥ ቁጥር አንዱን እነው ተዋወቁት። ቡድሂዝም የቡድሂዝም እምነት መነሻው የበዙ አብያተ ሃይማኖቶች መብቀያ ከሆነችው ህንድ ሲሆን ዘመኑ ደግሞ ከ4500 ዓመታት ቀድሞ በ2500 ዓመተ ዓለም አካባቢ ነበር። የእምነቱ መስራችም ቅንጡ ኑሮውን ንቆ ንጉሳውያን ቤተሰቦችን ተለይቶና ከቤተ መንግስት ኮብልሎ በምናኔ ጫካ በገባው መንፈሳዊ ፈላስፋው በጉተማ ቡድሃ ነው። በተጨማሪም በተጨባጩ ዓለም ላይ መሰረታዊ አስተምህሮዎች ውስጥ በዋነኝነት ሰፊውን ቦታ የሚይዘው የአመጻ ሰው ላለመሆን ለህሊና ኪዳን መግባትንና በሁለገጽ የህይወት ዑደት ውስጥ ከግብረ ገብነት ጋር በጥብቅ መቆራኘትን ነው። ቡድሂዝም በዓለማችን ላይ አሁን እጅግ በጣም በመስፋፋት ላይ ካሉት እምነቶች ውስጥ አንዱ ሲሆን በመላው ዓለምም ከግማሽ ቢሊዮን በላይ ተከታዮች ማፍራት የቻለና ለአብነትም እንኳን ለሃይማኖት ግድ በማይሰጣት ቻይና ብቻ ከ250 ሚሊዮን በላይ ተከታዮችን ማፍራት የቻለ ሃይማኖት ነው። በዚህም የዓለማችን ቁጥር 4 ከፍተኛ ተከታይ ያለው እምነት ለመሆን በቅቷል። ሂንዱይዝም ቀደም ሲል እንደነገርኳችሁ ህንድን የዓለማችን ግዙፍ ሃይማኖቶች መብቀያ ምድር ካደረጓት አንዱ ሂንዱይዝም ነው። የሂንዱይዝም ለየት የሚለው የህንድ ብሔራዊ ሃይማኖት የመምሰሉ ጉዳይ ነው። በዓለም ላይ ከ1.1 ቢሊዮን በላይ ተከታዮች ሲኖረው 80% የሚሆነው ህንዳዊ የሂንዱ እምነት ተከታይ መሆኑ ነው የታሪኩ መዘዝ። ሂንዱይዝም የተመሰረተው ከ3000 ዓመታት በፊት የሲክ እምነት በተፋፋመበት በ1500 ዓመተ ዓለም አካባቢ ነበር። ይህ ጥንታዊ ሃይማኖት ዮጋና ቻክራስ በተሰኙት የተመስጧዊ የሰውነትና የአእምሮ እንቅስቃሴዎች ምክንያት አሁን በምዕራቡ ዓለም ላይ ሰፊ ተቀባይነትን እያገኘ የመጣ ሲሆን የዓለማችን ሶስተኛው ግዙፍ ሃይማኖት ለመሆንም አስችሎታል። እስልምና የዓለማችን ሁለተኛው ብዙ ተከታዮች ያሉት የእምነት ተቋም። እስልምና የተመሰረተው በ7ኛው መቶ ክፍለ ዘመን በዛኔዋ መካ በዛሬዋ ሳውዲ አረቢያ ሲሆን መስራቹ ነብዩ መሐመድ ነበሩ። ኢስላም ወይንም እስልምና ከአረብኛ ወደ አማርኛ በግርድፉ ሲተረጎም ለአንድ አላህ መገዛት የሚልን ትርጓሜ ይሰጠናል። እስልምና በመላው ዓለም 48 የተመድን እውቅና ባገኙ ሀገራት ላይ ከ1.8 ቢሊዮን በላይ ተከታዮችን ያፈራ የእምነት ተቋም ነው። ይህ እምነት በመቶኛ ሲሰላ 24.9% የሚሆነውን የምድራችን የሰው ቁጥር ይይዛል እንደማለት ነው። በእስልምና አስተምህሮት ውስጥ አምስት አብይ ወይንም ዋና ግዴታዎች ያሉ ሲሆን እነሱም ሻሃዳ፣ ከአላህ በቀር ሌላ አምላክ እንደሌለና መልእክተኛውም ነቢዩ መሐመድ እንደሆኑ ማመንን እና ሁለተኛ ደግሞ ሶላት ጸሎት ወይንም ስግደትን ሲሆን ዛካት ካለው ላይ በማካፈል ድሆችን ወይንም አቅመ ደካሞችን መርዳት ማለት ሲሆን አራተኛው ሳውም ወይንም ጾም ማለት ሲሆን ይሄ ደግሞ ታላቁ የረመዳንን ጾም ወርንና ሌሎቹ አጽዋማትን ማንኛውም ለእድሜው የደረሰ በሙሉ እንዲጾም የሚያስገድደው ማለት ነው። የመጨረሻው ሀጂ ማለት ሲሆን ከመላው ዓለም አቅጣጫ ወደ ቅድስቷ ምድር መካ ቢያንስ በህይወት ዘመን አንድ ጊዜን መንፈሳዊ ጉዞ ማድረግን የሚጠቁም ነው። እስልምና ሁለት አብይ ቅርንጫፎች ያሉ ሲሆን እነሱም ሱኒና ሺአ በመባል ይታወቃሉ። እስልምና የዓለማችን ሁለተኛው ግዙፉ ሃይማኖት። አንደኛ፣ በረቂቁ ኑባሪያዊ ህይወቱ ውስጥ ከፀሐይ በታች ያለውን ስርዓተ ኑሮ ብቻ ሳይሆን በሁለንተናው ዓለም ላይ የበዛ የተጽዕኖን ልክ ያሳየና ሲቀጥልም ሲቀድም የነበረውን የሰው ልጅና የተፈጥሮውን ስርዓት ግልብጥብጡን አውጥቶ የቀየረ እምነት ነው ክርስትና። የዓለም አመለካከት፣ አመክንዮ፣ የዘመን አቆጣጠር፣ የአኗኗር ዘይቤ
ካለባበስ እስከ አነጋገር ይቀየረ በመግደል ሳይሆን በመሞት ማሸነፍ እንዳለ በተግባር ለማሳየት ያስተማረ የምድር የፍልስፍና እይታን ይቀየረ ብዙዎች መስዋዕትነትን በደስታ እንዲቀበሉ ያጸና ሃይማኖት ነው ክርስትና። የክርስትና ሃይማኖት መሰረት ኢየሱስ ክርስቶስ ሲሆን ቀድሞ ከአዳም ፍጥረት አንስቶ እስከ ተወለደበት ድረስ ለአዳም የገባውን ቃል ተስፋ በማድረግ በተለያዩ ዘመናት ሰዎች በልቦናም በህግም ሲያመልኩት የነበረውን አምላክ ሰው ሆኖ በመወለዱ የተመሰረተ ሃይማኖት ነው። ቤተክርስቲያን የተመሰረተችው በክርስቶስ 120 ቤተሰብ ወይም ደቀ መዛሙርት ማለትም በ12ቱ ሐዋርያት በ72ቱ አርድእት በ36ቱ ቅዱሳት አንስት አንድነትና ህብረት ነው። መንፈስ ቅዱስ ይህንን መሰረተ አጸና። ከዛም መንፈስ ቅዱስ በሐዋርያት ላይ በወረደበት ዕለት በዓለ 50 ለማክበር በተሰበሰበው ህዝብ በተላለፈው የቅዱስ ጴጥሮስ ቃለ ስብከት ብዙዎች የክርስቶስ ደቀ መዛሙርት ሆኑ። የአንድነት እስከ እስጢፋኖስ ሞት ድረስ ያደገ ከሄደ በኋላ በእስጢፋኖስ ሞት ተበተኑ። አባላቱ ወደ ተለያየ ሀገር ስለተሰደዱ ኢየሩሳሌም ላይ በአንድ ቦታ ተገድቦ የነበረው ትምህርት በየሀገሩ ተሰራጨ። በተለይ ወደ አንጾኪያ ተሰደው የነበሩት ተከታዮች አንድነት እየጠነከረ ስለሄደ ደቀ መዛሙርት ናዝራውያን እየተባሉ ይጠሩ የነበሩት ምዕመናን ክርስቲያን ተባሉ። አሁን በመላው ዓለም ላይ የተለያዩ ክርስትና አይነቶች ሲኖሩ ከነዚህም ውስጥ ዋና ዋናዎቹ የሚከተሉት ናቸው። የመጀመሪያው ካቶሊክ ሲሆን ሁለተኛው ፕሮቴስታንት ነው። ሶስተኛ ደረጃ ላይ ደግሞ ያለው የኦርቶዶክስ ክርስትና ነው። በአጠቃላይ በዓለማችን አሁን ላይ ከ2 ቢሊዮን 382 ሚሊዮን በላይ ተከታዮችን በማፍራት የዓለማችን ቁጥር አንዱ ግዙፍ ሃይማኖት ለመባል በቅቷል። ጉዳደቁም ነገር ወዳጆቻችን የዛሬው የቅምሻ ዝግጅታችን የተከታተላችሁትን ይመስል ነበር። ገንቢ አስተያየታችሁ ይጠቅመናልና ኮመንት በማድረግ እንዲሁም ዝግጅታችን ከወደዳችሁት ላይክ የሚለውን በመጫን ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። አደይቁም ነገር